ኢብራኢቤል የበላይ ነው የኔ ሃይማኖት የበላይ ነው የሚሉ ኋላ ቀር አስተሳሰቦች ናቸው። በእናታችን ምጥርቢያ መልክ ተውተው ግን ተውተው ኢትዮጵያውያን ኢትዮጵያው ያለም ሆነ ልነግራችሁ ነው ይሄን የምነግራችሁ ብዙዎቻችሁ ስላስጨነቃችሁኝ ሼር ማደርጋችሁ እኔ ያመንኩበትን መናገር ሰው ነኝ ተናገር ተናገር እናቴ ያመንኩበትን ተናገር እንታለ ማለብን ሰው አስቸገረ ኢትዮጵያ ለምን አሳዝኖ አስቸገ ማና አንተ አባቴ ማን ያቃል ምንድን ለኢትዮጵያ ምን አብርክታል አንተ ለምን ኡጋንዳዊ ለምን አትሆንም ነገ ክፍልክ ዲሰው አብዷል እንዴ ራስን እንዴት አርጋስበው ኢትዮጵያ ለምን ልነግራችሁ ኢትዮጵያ ነጠላ ዝቅዝቃ ዋይ ዋይ ሄደብኝ ስራ ፈልገ ለምን አሰራም በማርያም ምን ይላል ልጄ በሰራተኛ ተሰረቀ ልጄ በሰራተኛ ተገደለ የዘወትር ዜና የሆነ ነው ይሄ የሚያመላክተው አንድ ነገር ነው እሱ ምንድነው የናንተን ንዴት የናንተን በቀል በመተወዱት ነገር ላይ የተበቀሏችሁ እንደሆነ ነው ስለዚህ እናንተ የሚያስፈልጋችሁ የቤት ረዳት አይደለም የሚያስፈልጋችሁ መልካም አይምሮና መልካም አስተሳሰብ ነው እናንተ መልካም ከሆናችሁላቸው እነሱ በመተወዱት ነገር አይበቀሏችሁ ለነሱ መልካም ቀረቤታና መልካም አስተሳሰብ ይኖራችሁ ያኔ ለውጡን ታይቷላችሁ አንቺ ሴትዮዋን ሁለተኛ ጊዜሽ ነው ስትቀላቂ እና ለመናገር እገደዳለሁ ባለፈው የባብ እንቁላል በየሱቁ እየተሸጠሩና ተጠቀቁ ምናምን አሽ ናሽናል ጂኦግራፊ እንኳን በየውትሽ አይተሻጣቅም የዶሮና የባብ እንቁላል የሚላጥ ሜምብሬን በመቀስ የሚቆረጥና እንደዚህ የሚቆረጥ ሼል ያለውን እንቁላል አይተን ማናቃስ መስለሽ ወይ ባዮሎጂ አልተማርሽ ወይ ምናምን አላረግሽ መነጽር አድርገሽ ትመጻደቂያለሽ አሁን እያልሻለሽ ገብቶሻል ሰራተኞቻችሁን ትሪት ካላደረጋችሁ ሰራተኞቻችሁ ልጆቻችሁን የመግደልና የማፈን መብት አላቸው እንደማለት ነው ንግግርሽ በነገራችን ላይ ሰውን ሺህ ጊዜ ሚስትሪት ስላደረግሽ በልጆችሽ ሊመጣ አይገባም ሰውን ሺህ ጊዜ ብትበድዩ አንቺን ነው እንጂ ሊፈርድሽ የሚገባውና ልበደልሽ ሊከስሽ ሲሆን በህጋዊ መንገድ ሊጠይቅሽ የሚገባው ወይ በሃይማኖታዊ መንገድ ሊያስገዝትሽም ቄስ ሊያመጣብሽ የሚገባው እንጂ ልጆችሽን ለማገት አንቺን ለመግደል መብት ሊሰጠው አይገባም ስለዚህ እናንተ ሰራተኞቻችሁን ትሪት አለማድረጋችሁ ነው ለዚህ ያበቃችሁና እነሱ አይፈረድባቸውም አይነት ነገር ነው ኮንተንትሽ አስተማሪም አይደለም እውቀትም የተሞላበት አይደለም መዘላበድ ነው ትልቅ ሰው ነሽ አንዳንዴ ሪያላይዝ ማድረግ አለብሽ ሴት ላርግሽ ብዙ ሰው ያያችኋል እዚህ ቲክቶክ ላይ የምትናገሩ ሰዎች ዝም ብሎ ባዶነትን ማውራት ትርጉም የለውም አሁን የሎጂካል መሆኑ ግን ማሰብ ያለብን እንደዚህ እንደዚህ ምንም አይነት ነገር ብበድልሽ እኔ አንቺ እኔ ልጆች ጋር ያደርስሽ የሚችል ምንም ግራውንድ ሊኖር አይገባም የሰው ልጅ አይደርስም ይደርሳል ይደርሳል አዎ ከዘመድ አዘመድ ጀምሮ የሚበቀል ሰው አለ እሱ ልክ ነው እያልሽ እኮ ነው አንተ ባታረገው ኖሮ እሱ እናትን አይነካትም ነበር ማለት ምን ማለት ነው እንደዚህ አይነት ፕላትፎርም ላይ ቀርቦ ይህን ነገር መናገር ፓሲፋይ ማድረግ ማህበረሰባችን ሌላ ማድረግ ያለበት ነገር እያለ ኮሚኒቲ ላይፉን ማጠንከር አለብን ጎረቤት መምጣት አለበት ይሄ በፊት ወያኔ የበተነውን ኢህአዴግ የበተነውን እንደ ሰርግ ከረሜላ ህዝቡን በትኖ በየኮንዶሚኒየም ቆልፎ የማን ልጅ ማን እንደሆነ አይታወቅ የከሌ ልጅ ማን እንደሆነ አይታወቅ ጎረቤት የለን ምንጮ የሚሰማን የለ እጅግ የሳሳ ኮሚኒቲ ስለሆነ ወንጀል በዛብን አዎ በፊት ሰራተኛሽ የምታውቃለች የኮሚኒቲ አባል ነች ምናምን ፈሪሃ እግዚአብሔር አለ ብዙ ነገር አለ ይህን ያሻከረድን ነገር ምንድን ነው ብለን እንደ ትልቅ ሰው ማውራት ሲገባል በሌለ ሎጂክ ውስጥ ሄደሽ የማህበረሰብ ግንባታ ላይ ማውራት ሲኖርብን ጨዋነት ላይ ማውራት ሲኖርብን ሞራል ቫሊዩስ ላይ ማውራት ሲኖርብን ሃይማኖት ላይ ፈሪሃ እግዚአብሔር ላይ ማውራት ሲኖርብን በደንብ ስላልያዛችኋቸው እንደዚህ እንደዚህ ያደርጋሉ ምናምን ምን ትላለች እንደው በእናታ በመዋረድ የለም ዘመድ ዘመድ እርኳን ቀ ሲጎድል ይሆን የለም አይባድ የስጋ ኑሮ ሲሞላ ሲትረፈረፍ ማድ ከነገድ ያለ ነው ከዘር የማይወለድ ይህ ዘመድ ብዙ ነው በአደም ይሆናል ዘመድ ቀ ሲጎድል ግን እንዲህ ነው አውሬውን ቢጠይቁት አለቁም ብሎ ካደ ፈጣሪውን ተወና ከባርቀት ተዘመደ ዘመድስ ዮሐንስ ነው የነቁርቆት ልጅ ብርቱ መቃብር እስኪወርድ ድረስ አልተለየም ከእናቱ አዎ ሳማው አየው አፈር ያለው አዝኛለሁ የአስራተኛ ክፍል ተማሪ መገደል መደፈር ሰማው ነገሩም ቢመር ህግ ተጓድሏል ፍትህ ተጓድሏል ስለልጅቶ መገደል ስም ተባለ አረው ገኔት አለ ፍርድ መጓደል ፈጣሪ ቅርበለ ፍትህ ይታል ሰው ከመሬት ተነስቶ ሰው መግደል ሰው ከእስር ቤት ተፈቶ ሰው መድፈር ሰው መግደል ግማሽ ፍርድ ይለዋል ግማሽ ፍርድ ይሄ ነው ይለዋል በራስ መተማመን ማለት ሁሌ ትክክል መሆን ማለት አይደለም በፍጹም ነገር ግን ከስህተት ለመማር ፍቃደኛ ብልጥ ሰው ከራሱ ስህተት ይማራል
فولوم ساتاروت فيديو تشون شيك بتاروتش وده سيلينيا. إذا أكرر أستان موتيفيشنال سبيكر لايف كوتش منامن منامن ميلو بدماغه سرته أجهزة دماغه في أجهزة بتسوى بيله في لف بتساعد. أجيك بروفيشنالي هونا أجيك تاجا باج تأمني هونا بموعه دماغ أكريديت دي هونا سوونو. مين نعكر أشوم نعكر وش نورمالي ساون بتأملي أنا كأكو ساون بتأملي لو غوتو مشلو أساسا بلي لو غوتو مشلو بتأم كريديت الله شو نعكر وش نعكر. إنه تات بولا شو بتأمل سكنو لين ده سيلينيا. فولوم بتاروتهم ده سيلينيا. عندي هات ريسبونسبلي هونا سواس فلكر. بمعبر سوس بيت أبي أسفل كان أنا نورمالي سرنا كأكين عند درسنا موتيفيشنال سبيش بتأم بزو كريتيكس سر تشانوين كلهم كريتيكس بيسرعوا بتأم كل بيونينو أميام من جنها اللي سرعوا كلهم ملانو يعني من جوش نقد وات أفكت سلمي عارف نسرعوا لأن جوش حالا في النت سنتو متل ناقر كون أنت عندك اللي سر لأن من جوش حالا في النت سلمي عارف هذا سلسي بحالا في النت يقال جوش أشد نصاد قال ما عبر سبعة شن حالا في النت تقول لا ما عبر سبيون لنا لو دفيت نورن فتاريد ميزتون كاينو ريسبونسبل جوش نورن النزيه أجلس وتصورش دمول جوتش أجلن تيني تيمة الله النزيه أثر مس عندي ساق على التفل لك على منامن بتأم خمس مرة لك كأنا قرب ميارو بتصور صورش إنه النصورم قارن بتأيو صورش نورمالي كمل قرب ميارو بتصور صورش بتأيو لندس سيلينيا سامي بتأم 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 ما شوردي هونه كونتنت ياللي ورجنو بتكتبت بتأم بتأم بتجار قاتو تعترفو بتألاجو على بابشو سلامك بارو أن جاجرو تونو فتصو يتو أبي يمسلا بكا perfect ما مسكن سلوم فلقين ما شيء تروي صاروا ما مسكن تكبي سلونه بس يا كتامي كبر لي بدأ مسكن على برتا بمريت لي بنكون بكون متبال درس بيشم أستين ثانية أنا لا سايش عند مالكش سايش تمسيني عليه تيب ما جوشا كاني متبكى ومسك بس ويقول ويقول سمي يافسرانو أنا ودو تشيل ميد عارف كونجي شانتا يفلك كونه به هكي مكتب سمي افسر انا ودو تشيلا ميد عارف كونجي شانتا يفلك كونه به اوني متاستلالفوت بيوتيوب تقرطو بس نسرا سبسكرايب ترغاچو يتاياچو نو مندي يبالغيوچ ايدل شو نو يبالغيوچ ايدل بالغي ايدل نو متاسايو مان توب بالغي مان اندور انديتاوك نو ايه ሁሉ بالغي تسلفو كفيت سكوال ادرس تسلفو انت أنت هون أي دبر من ده جرسو دبوا تريك ما لا تفرن يتنى أدك هو بناتن متنى شانتا من ده جرسو أري بس ما أنت الراسو من نسبة ليلا كاسفلك يهون يقول أنت ما شكلنا اللي بن بين غرشة إن دبر بر إن دبر سو بلان وأنت بتشكل اللي من اللي بتسلطه من اللي بتسوته من اللي بتسو بتمارو بتمرامرو بتتاقو بتشكرو بتبيدو قوم ما بتسرو من قلب بتسرو من بتسرو بتنيو بيت لا تبترو عشان عونا أنت بيوت على البلا سوف يتهز بفيت ودي ما كان تنا أري على دك مومن سيدو شو متكبتش دانيا مونش ما إذا روستي تعاونا كيت لي من توت نزيب ما دان هلا يتي كيد النوم تيادر يتبرع متسافر نويت إيه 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 I'm going to go to the house. اگر سکوت آچو ہے دو گھز آچو گارا کلی جو چاچو گارا یا گلگ گلالو گلگ رویت ستالو اے ویت ماشک منامن امیلو آگوا با دل بفرد ویت مطرح وین گجا سی وات عبت نو ماشک مچالو انا ماشک تکلنیا نو گاوی نو بیجے علامن بات ویتو یہ لنبیت نو یک لحظه بیت آدم.
ዞሮ ዞሮ ያው ቀደም እንዳልነው ነውና እኛ ለወደፊት ይሄን ውቅና እንዲሰጠን እንጠይቃለን መንግስት ለወደፊት መንግስትን እንዲደግፈን ከኛ ጋር እንዲቆም ውቅና እንዲሰጠን እንጠይቃለን ጥያቄያችን ብዙ ጥያቄዎች አሉ መንግስትን እንጠይቃቸው አጠቃላይ ባለው ነገር ሁሉ ከዚህ በኋላ ጉዟችንን سنቀጥል ብዙ ጥያቄዎች አሉ የትኛውን መንግስት ማለት ነው የክልሉን ነው የፌደራሉን የፌደራሉም የክልሉን አባባ ጋሽ ፋዘር ከቀላቀሉት እኮ ተገራለቡ በሙሉ ፖለቲካ ጌታ ምን ጎሎት ነው ገንዘብና አዋጣናለን ምንድነው አነሱ ለምንድነው ጎደሉ አንዳንድ ነገር መረዳት ይችላል ከፊስ ግን ምን በግልጽ ይጠይቁ ይለይል እንድንዲ ጎልዶ ይለም ኢትዮጵያን ከመቀላበል ይበልጥ ስጡኝ ይበሉ የደረሰብኝ ችግር ዘርዘር ወይስ ዝም ብላችሁ አስር ብር ሰጡኛላችሁ ያለ ያለ ማንነቱን ቆጥ አረ አረ ወሬ አንፈልግም ጋር አስር ብር እንደተባለ እርሶ ዝም ብሎ ጫፉ ብቻ ያናገሩ ሌላ ማናስወራውት ነው ትልቅ ሰው የተፋዘ ያገር አሁን ስንቱን ቀላምሉት እንደው በውቀት ላይ ተመሰረተና ያልተመሰረተው ብዙ ጊዜ ብዙዎቻችን በፖለቲካ ኢንቮልቭ አርገን በአገራችን ላይ ለውጥ የፖለቲካ ለውጥ ማምጣት የምንችል ልመስለን ይችላል በርግጥ በፖለቲካ ተጽዕኖ መፍጠር የምችሉ ፖለቲከኞች አክቲቪስቶች ሊኖሩ ይችላሉ የእግዚአብሔር ቃል መጽሐፈ መክብብ 12 ላይ በጉብዝና ወራት ፈጣሪን አስብ ይላል ይህ ቃል በጣም አስፈላጊ ቃል ነው ለምንድነው የእግዚአብሔር ቃል ይሄ የእግዚአብሔር ቃል በጣም አስፈላጊ ሆነ አንድ የተዳረጉ አድነኝነት አሰባቹ የጀመራቹ የፍቅር ግንኙነት እንደማይሰራ የሚያሳዩ 6 ቀይ ምልክቶች ይሄ በሳይኮሎጂ የተጠና ነው ሴት የውነት እንደምትወዳችሁ ወነኛ ፍቅር እንዳላት የሚያሳዩ 7 ምልክቶች ነው ፔሌና ከማራዶና ማን ይበልጣል ለምን ጥያቄ ተነስተው ነበር ዳኞች 70% ፔሌ ይበልጣል አሉ ተመልካቾች ደግሞ አሰልጣኞች ተመልካቾች ደግሞ ማራዶና ይበልጣል አሉ ስለዚህ ሁለቱም በቃ አንደኛ ናቸው ተብሎ ሴንቹሪ ላይ አንደኛ ተብሎ ተጠሩ ማለት ነው ኢሚግሬሽን ሁሉ ግዜ የሚያወራው ዛሬ ደግሞ በተለይ ስለ ዩኤስ አሳይለም እንዴት እንደምጠይቅ መናገር ፈልጋለሁ በጣም አስፈላጊ ነገር ነው አባባ ጋሽ ፋዘር ከቀላቀሉት እኮ ተገራለቡ በሙሉ ፖለቲካ ጌታ የፍቅር መንገዶች 16 መንገዶች የኢሚግሬሽን ጉዳይ እንዴ ዩቲዩብ ለምን ጎሎት ነው ገንዘብና አዋጣናለክ ምንድነው ያነሱት ለምንድነው ጎደሉት አንዳንድ ነገር መረዳት ይችላል ከፊስ ግን ምን በግልጽ ይጠይቁ በቃ ይለይልት እንድንዲ ጎሎ ይለው ኢትዮጵያን ከመቀላበል ይበልጥ ስጡኝ ይበሉ እንዴ የደረሰብኝ ችግር ዘርዘር ወይስ ዝም ብላችሁ 10 ብር ሰጡኛላችሁ ያለ ያለ ማንነቱን ቆሉ አረ አረ ወሬ አንፈልግም ጋር 10 ብር እንደተባለ እርሶ ዝም ብሎ ጫፉ ብቻ ይናገሩ ሌላ ማናስወራውትም እኮ ትልቅ ሰው የተፋዘ ያገር አሁን ስንቱን ቀላመዱት እንደው በውቀት ላይ ተመሰረተና ያልተመሰረተው ነገር በዛ ላይ ቤዚካሊ ሌላውን ቪዲዮዎቹን ሳይወት አሜሪካ አስተያየም ነው ጥሩ ሀገር ነው አሜሪካ ጥሩ ሀገር ነው ካናዳ ምናምን ኢትዮጵያ ጥሩ ሀገር ነው ስለዚህኛ ምን አሳደጋችሁ ልጆች በሙሉ የናንተ የሶርሶን ቪዲዮ እርሶ በዚህ ድሚው ይሄን የሚያክሉ ሰውዬው ነው ላንድ ጎረምሳ ልጅ ሪኮመንድ የሚያርጉ ከሆነ ካናዳ ልጅ ሀገር ማፈርት ብላ ነው አሚው ሐላፊነት የለም እርሶ ቻገር አላሳደጋችሁት እርግጠኛ ነኝ ካናዳ እንደዚህ አይነት ፊት ልታሳድግ አትችልም እዚህ ሀገር ብዙ ነገር አይተዋል ውጣ ውረድ አይተው ነው ይሉት ዘ ፌስ ስፒክስ ዘ ትሩዝ አው ይላሉ እና አሁን ይሄን ጋቢና ለማስተካከል ትውልድ መጥፋት አለበት እርሶ ቻፓ ግን ዩቲዩብ ላይ የሆነ ነገር ጋቢናው እንዲስተካከል እንናስቀባሉት እንትን ጎፈንድ ነው ምን እንላክ ከዚህ ማውጣት እንላክ ለመጀመሪያ ጊዜ ከኢትዮጵያ ቴሌቪዥን አውጣን ብሩላን ወደ ውጭ ላክሉት እርሶ ዝም ይበል በቃ አረ በስማ ቀን ሙሉ ሰው እንዴት የዲቪና ሞላ ልንገራችሁ አሳይሉ የሚያስጥ 5 ነገሮች ልንገራችሁ ጥሩ ሀገሮች ለመኖር ጥሩ ዜግነት በትይዙ የሚጠቅማችሁ ሀገሮች ልንገራችሁ ይባላል በርሶ እድሜ ነውረኛ የሚደረሻ ምን ይላል እንዴ